ደህና ነሽ? ደህና ደህና እግዚአብሔር ሰላም ናቸው። ደህና ነን። እሺ ሰላም ወይ? አሜን። እሺ እንጀራ እንጀራ ናት። እንጀራ በጣም ተቀያይሯል፣ ግን ተቀያይሯል። በጣም ይሻላል። አዎ በጣም ከድሮ በጣም ተቀይሯል። ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። በዚህኛው ቪዲዮ እንደተመለከታችሁት እዚህ አካባቢ ላይ ያለ ሳሪስ ገበያ ነው ይዣችሁ የምሄደው። ከእናቴ ጋር ነበር የሄድ ነው እና የተለያዩ ነገሮችን በገዛንበት ወቅት እንዲሁም በጠየቅንበት ወቅት የተለያዩ ቪዲዮዎችን ለማስገባት ሞክሬያለሁ እዚህ ቪዲዮ ላይ። እንደምትወዱት ተስፋ አደርጋለሁ። ይሄ ገበያ ገና እኛ ልጆችም ሆነን ከዛም በፊት የነበረ ትልቅ ገበያ ነው። አሁን ደግሞ ብዙ መሻሻሎችን አይቼበታለሁኝ። ሱቆቹም ሰፋ ሰፋ ብለዋል። በጽዳት ነው የተሰሩት፣ ያው እንደ ዘመኑ ማለት ነው። ደስ ይላል በጣም። ከልጆች አልባሳት ጀምሮ የተለያዩ ልብስ ስፌቶች፣ የባህል ልብሶችን፣ ምግቦችን፣ አትክልት፣ ፍራፍሬዎችን ሁላ ይዛሉ። ያው እንደ ማንኛውም ጉሊት ግን በጣም ተለውጧል። በጥሩ ሁኔታ ነው የተለወጠው። ደስ ይላል። ያው እንደምታዩት በጣም ብዙ ሰዎች ገበያ እያሉ እዚህ ገበያ ላይ ከጉሊት እቃዎችን መግዛት ለእኔ በጣም ያስደስታል። ምክንያቱም ፍሬሽ ነገሮችን ነው የምናገኘው። እንደምታዩት አትክልቶቹ ራሱ ፍሬሾች ናቸው። ሌላ ሩቅ ቦታ ሳንሄድ የምንፈልጋቸውን ነገሮች እዚህ ማግኘት እንችላለን ብዬ አምናለሁኝ። እና ከዛ ይፈጫል፣ ይዘፈዘፋል፣ አመጣል፣ ከዛ ይበሳል፣ ይወጣል፣ ይሰጣል። ለፊታቸው እኮ እየወሰዱ ነበር። የት የተናኘ ልጆች ወንገላ ንደርድ ለፊት ይደረጋል። ለፊት እየወሰዱ ነበር ለምግብ። ይሄኛው ጎመን ዘር ነው። ይቺ ምን ትመሰለች? አይ ዝንጅብል ደርቆ ለምን እንደምጠቅመው እንዲህ ደርቆ ለምን ይጠቀማሉ? ግን አይ ቆንጆ ነው። እንደው ለሻይ ያሰማለ ሻይ ነገር ምናምን ያረብ ኪሎ ስንት ነው? ኮረሪማ ሁለት ሶስት ከሀምሳ ነው። ትንሽ እንደማላሎድ ሰፈር ከስልሳ ነው ባለፈው የወሰድኩት። አሁን በቅርብ ለሌሊ ሶስት ስትወልድ ሶስት ኪሎ የወሰድኩ ቀንሺ ጥሩ ይሁን ብቻ ለጋ እኔ ለጋ ነው የምወደው። ቀንሺ አምስት ኪሎ ምን አይነት እንግዳ ነው የመጣብኝ እያልሽ ነው ዛሬ የሚቀርጸው? ህፃኑ ነሽ ህፃኑ ነሽ ሁሉ አውቃለሁ። ምን ይቅርብኝ፣ ይሄ የሸኖ ነው የሚባለው።
ኮሰበቱ ስንት ነው? አይ ኮሰበቱ አይ ለምን እውነት አብር ሁሉ አይ ኮሰበቱ ኮምሰጡ ነው። እሺ እሺ ያኛው ደግሞ ምንድን ነው ጥቅሙ? ሽቦ ሙሉ የለም። ይህ ምንድን ነው የሚጫወት? ድኝ ድኝ የሚሉት የመድኃኒት ነው። ጥሩ ነው። ይሄንን አርጊ እንሰጥሽ። ጫጫ ጉባዴ ይሰጣል። ቆንጆ ቆንጆ እሺ፣ ጣም ምንሻል። እሺ አርጊልኝ። እንደዚህ ግን እንደዚህ የሚተራከራ አታርጊ። አሁን አረቺ ፈሳሿ ሽታ ናት። እዚህ ማጣፈጫ እሺ። ይሄ ምንድን ነው? ይሄኛውም ሉባንጃ ነው። ይሄ ጉባዴ ምንም ሳሰበኛ እየሰጠበት አጭን ይዘወጣ እኔ እመጣልሻለሁ። አሜን አሜን። በጣም እንዳያችሁት በጥቂቱም ቢሆን የተለያዩ ነገሮችን ማስገባት ሞክራለሁ እዚህ ቪዲዮ ላይ። በጣም ደስ ይላል ያለው ግርግር ምናምን። በፀሐይ ባልሆነ ሰዓት በተለይ ብንሄድ ደስ የሚል ቆይታን የሚኖረን ብዬ አስባለሁ። ምክንያቱም ፀሐዩ በጣም ከባድ ነው አንዳንዴ። ዋጋውም አሁን ደግሜ መናገር እንፈልገው ከጉሊት የምንገዛቸው እቃዎች ሌላ ቦታ ራሱን በጣም በውድ ዋጋ ልንገዛው እንችላለን። እና አንዳንዴ ጉሊት ላይ ያሉ እቃዎቻችንንም ብናያቸው አሪፍ ነው። ለምሳሌ እኛ ማንቆርቆሪያ ገዝተን ነበር እና በሌላ አጋጣሚ ደግሞ ሱፐር ማርኬት ውስጥ ያው ስሙን ማልጠቅስላችሁ ሱፐር ማርኬት ውስጥ ወደ 200 ምናምን ብር ለውጥ ኖሮት 500 ምናምን ብር ሆኖ አግኝተነዋል፣ ራሱን ማንቆርቆሪያ ማለት ነው። ስለዚህ አንዳንዴ ጉሊቶቻችን አንዳንዴ ሳይሆን በአብዛኛው ጉሊቶቻችንም ላይ ብንገበያይ ጥሩ ነው ብዬ አስባለሁ። ደስ ይላል ያለው ነገር። እናንተንም በጣም አመሰግናለሁ። እዚህ ጋ ኑ ቡና ጠጡ ሄጄ በጣም አሪፍ ቡና ጠጥቻለሁ። እንደምታዩት ከንፍሮ ጋር ነው የሚያቀርቡት። በጣም አመሰግናለሁ። ሰላም ሁኑ ሁላችሁም።